ሰላም ጤና ይስጥልኝ ውድ የፕሮግራም ተከታታዮች፣ እንኳን ወደ ቻናሌ ተመልሳችሁ መጣችሁ። ዛሬ ደግሞ ቀለል ያለ ፓስታ በስጋ ሶስ ላሳያችሁ ነው የመጣሁትኝ። ለዛ የሚያስፈልጉ ነገሮች ምንድን ናቸው? እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ቲማቲም አለኝ፣ እዚህ ጋር የተፈጨ ስጋ አለኝ፣ ነጭ ሽንኩርት አለኝ፣ እዚህ ጋር ትንሽ የቶሜቶ ድልህ አለኝ፣ ከዛ ማጊ አለኝ፣ ከዛ ትንሽዬ እዚህ ጋር ደግሞ ኮረሪማ የተፈጨ ኮረሪማ አለኝ። ፓስታ ያስፈልገናል። ከዛ እዚህ ጋር ዘይት አለኝ፣ ቁንዶ በርበሬ፣ ጨው፣ ከዛ እዚህ ጋር ኦሬጋኖ ጦስኝ የሚባለው መቀመሚያ አለን። ስለዚህ የሚያስፈልጉን ነገሮች ለሱ መስራት ይሄንን ነው። አሁን ወደ አሰራሩ እንገባለን ማለት ነው። የመጀመሪያ ስራችን የሚሆነው ድስታችንን እንጥድና ከዛ በኋላ ስጋችንን ነው የምንጠብሰው። ዘይት ምንም ምንም አላደርግበትም። መጀመሪያ ስጋውን አስገባበታለሁ። ስጋው ያለው ውሃው ሁሉ ነገሩ በደንብ አድርጎ ምጥጥ አድርጎ ከዛ በኋላ ጠበስ ሲልልኝ ዘይት አደርግበታለሁ። አሁን ግን ባለው በውሃው ነው። እንደዛ ስናደርግ ውሃው ሲወጣ ምን ሲል የስጋውን ጣዕም ሞር ማወቅ እንችላለን። የስጋው ጣዕም በጣም ይመጣል። ሽንኩርት አድርገን ከዛ በኋላ ስጋችንን ካደረግን ግን ስጋው ሁሌ ውሃ ስለሚኖረው የሽንኩርቱን ጣዕምንም ያበላሽብናል ማለት ነው። ስለዚህ መጀመሪያ በተቻለን መጠን ሁሌ ስጋችንን ነው መጥበስ ያለብን፣ ይህን ከማስገባት ሽንኩርት ከማስገባታችን በፊት። ስለዚህ አሁን ይሄንን ከደና አደረገውና ውሃውን በደንብ እንዲመጥ ተዋለሁኝ ማለት ነው። አሁን እንግዲህ እንደምታዩት ውሃውን ቆንጆ አድርጎ መጥቶ ስራው ውሃውን አውጥቶታል ማለት ነው። ምንም ውሃ የለውም። ምንድን ነው የማደርገው? አሁን ሽንኩርቱን እጨምርበታለሁ ማለት ነው። አሁንም እንደምታዩት ዘይት አላረግበትም። ሽንኩርቱ ባለው በእሳቱም ስለጋለ ድስቱም ስለጋለ ቆንጆ ነው። በእንፋሎቱ ሽንኩርቱ ትንሽ ሙሽሽ ሲልልኝ በዛን ሰዓት ላይ ዘይት ጨምርበታለሁ። ለአሁኑ ሽንኩርትና ስጋውን አብሬ በደንብ አበስላችኋለሁ ማለት ነው። አሁን ዘይት ጨምርበታለሁ። ዘይት ከዛ ደግሞ አሁን በዘይት ቆንጆ አድርጌ ጠብሰዋለሁ ማለት ነው። እሺ አሁን በዘይት ሽዋለሁ። እንደዚህ አድርጌ እንደምታዩት ሽንኩርቱና ስጋው ያለውን ይዘቱን ራሱ ቀንሷል። ላይ ወደ ታች በጣም ሙሽሽ ብሏል። ቆንጆ ሆኖ ተጠብቷል። አሁን ምንድን ነው የማደርገው? ትንሽ የበርበሬ እጨምርበታለሁ። ለመልክና ለጣዕም ብቻ ማለት ነው። ሁሌ እኔ በርበሬ ያለው ምግብ ስሰራ ምንድን ነው የማደርገው? በርበሬ የሚጨምርበት ምግብ ከሆነ የሚሰራው ሁሌ የማደርገው ምንድን ነው? በርበሬውን ቲማቲም ከማስገባቱ በፊት ሽንኩርት በሽንኩርት ጥብስ እንዲል ትንሽ ሽንኩርት ላይ ነው የምጨምረው። ከሽንኩርቱ ጋር ትንሽ ጠበስ ካለ በኋላ ቲማቲም ስናደርግበት በጣም ቆንጆ ጣዕም ይሰጠናል። ያለውን የሚያቃጥል በርበሬም ከሆነ ደግሞ የማቃጠል ይዘቱን ይቀንስልናል። ለእኔ ይቀንስልኛል።
የኔን ተመክሮ ነው የምነግራችሁና እናንተም ሞክሩት። በርበሬ ያለው ነገር ስትሰሩ መጀመሪያ ከሽንኩርቱ ጋር ቆንጆ አርጋችሁ አቁላሉትና ከዛ ቲማቲም ይገባበት። ቲማቲም ማስገባት ማለት ነው። እሺ፣ ከዛ ይሄንንም ቆንጆ አርጌ ትንሽ አቁላልቼ ጠብሰዋለሁ ማለት ነው። እሺ፣ አሁን ቲማቲሜ ለአንድ ለአምስት ለስድስት ደቂቃ ቆንጆ አርጌ አቁላልቼዋለሁ። አሁን ምንድን ነው የማደርገው? ቲማቲሜ እንጨምርበታለን ማለት ነው። ስለዚህ አሁን ቲማቲሙ አለ። ከዛ ከቲማቲሙ ጋር ቆንጆ አርጌ ቲማቲሙ ትንሽ ሙክክ እስኪልና እስኪበስል ድረስ ቆንጆ አርጌ አበስለዋለሁ ማለት ነው። አሁን ምንድን ነው የማደርገው? ሁሉንም ይሄ የቲማቲም ድልሁን ማጊውንና ኮረሪማውን ጨምርበታለሁ ማለት ነው። በጣም ነው ደስ የሚለው። ሁሉን ነገር በሽንኩርቱንም ለብቻው አድርጌ ስጋውም ለብቻው ቆንጆ ነው ሲቅላላ መጨረሻ ላይ ውጤቱ ቆንጆ ነው የሚሆነው። ከዛ ነጭ ሽንኩርቴንም አደርግበታለሁ ማለት ነው። አሁን ደግሞ ትንሽ ከቁንዶ በርበሬ ፔፐር ከዛ ጨው ከዛ ትንሽ ደግሞ ይሄንን ኦሪጋኖ አደርግበታለሁ። ቆንጆ ጣዕም ይሰጣል። አሁን ደግሞ ያረኩበት ቅመማ ቅመሞች ነጭ ሽንኩርት ቆንጆ ሆኖ እንዲዋሃድ እና እንዲበስል እንደዚህ አድርጌ ተዋዋለሁ ማለት ነው። እሺ ተመልካቾቼ፣ አሁን የፓስታ ስጓችን ቆንጆ ሆኖ እንደስተ ተቁላልቶ ይሄንን ይመስላል። ወደ መጨረሻው ደረጃ ላይ ነው። አሁን ምንድን ነው የማደርገው? እዚህ ጋር የስጋ መጥበሻ እዚህ ጋር አለኝ። እሱን አረግበታለሁ ከላይ። ቆንጆ ነው ለጣዕም፣ ቆንጆ ጣዕም ይሰጠዋል። ለሽታም ቆንጆ ነው። ስለዚህ ይህን እንደዚህ ያደርጋለሁ። አሁን ኦልሬዲ ለእኔ ስለደረሰ የምፈልገው እንትን ላይ ስለበሰለ እሳቴን ቀንስና ይህንን ዘግቼ በጣም እሳቴን ላይክ በኤሌክትሪክ ላይ የምትጠቀሙ ከሆነ ላይክ ሁለት ላይ ወይ አንድ ላይ አድርጋችሁት ከዛ አሁን ምንድን ነው የማደርገው የሚቀጥለው ስራ ፓስታ ይንቀቅላለሁ ማለት ነው። እሺ እንግዲህ ውድ ተመልካቾቼ አሁን የፓስታ ስጓችን እንደዚህ ሆኖ በሚያምር መልኩ በስሎ ተዘጋጅቶ መጨረሻው ደረጃ ላይ ደርሰናል። እሳቴን አጥፍቻለሁኝ። አሁን ከዚህ ከስጋ መጥበሻው ጋር በጣም ነው የሚጣፍጠው። ይህን ስጋውን መጥበሻውን በኋላ ላይ ፓስታውን ልክ ከቀቀልኩኝ በኋላ አወጣዋለሁኝ እንጨቱን ምናምን ማለት ነው። እና አሁን ጀስት ለጣዕም እንዲቀመጥ እዛ ውስጥ ተዋለሁኝ፣ በኋላ ላይ አወጣዋለሁኝ። ቆንጆ ሆኖ ደርሷል። ሽታ በጣም ነው ደስ የሚለው። አሁን ምንድነው ማድረገው እንዳልኳችሁ ለፓስታ ውሃ ይን እዛ ጋር እዚህ ጋር የፓስታ ውሃ እየቀቀልኩኝ ነው ያለሁትኝ።
ከዛ በኋላ ፓስታ የነቀቀልና ለክሱ ሲደርስ ዛሬ መጠቀመው ፓስታ ይሄንና ይሄን ፓስታ ጀስት ኖርማል ቀጫጭኖቹን ፓስታ ነው መጠቀመው። ከ6-7 ደቂቃ ነው ማረገው፣ ብዙም አይፈጅም። አልዴንቲ ሆኖ እንዲፈስል ወይም ደግሞ ጥርሳችን ላይ ያዝ አድርጎ በትክክል ሆኖ እንዲበስል ከ7 ደቂቃ በስለዋለሁኝ። ከፈለጋችሁ እናንተ አንዳንድ ሰው ትንሽ ፓስታው ሙሽሽ ብሎም ሲበስልም የሚወዳል፣ አንዳኛው በደንብ ሳት ሲገባበትም አለ። እኔ 7 ደቂቃ 8 ደቂቃ ነው ማደርገው። ከዛ በኋላ ፓስታውንና ስጎን አቀላቅዬ ያለውን የመጨረሻውን ውጤት ደግሞ አሳያችኋለሁ ማለት ነው። አሁን የፓስታው ውሃዬ ፈልቷል። ምንድን ነው የማደርገው? እንደዚህ ቆንጆ ሆኖ ሲፍለቀለል ጨው አረግበታለሁ ማለት ነው ከላይ። ከዛ ፓስታዬን ጨምርበታለሁ ማለት ነው። ያው ፓስታችን እናጠነፋለን። እሺ እንግዲህ ውድ ተመልካቾቼ የዛሬው ፓስታ በስጋ ሶስ ይሄንን ይመስላል። የመጨረሻው ደረጃ ላይ ደርሰናል። አሁን ፓስታውን ቆንጆ ሆኖ እንደዚህ በስሏል። እንተያዘም ስጎን ቆንጆ ነው። እንደዚህ እንደምታዩት በጣም አሪፍ ሆኗል። እስከ በላው ድረስ ነው ቸኩያለሁኝ። ጊዜያችሁን ሰጣችሁ ከኔ ጋር ይሄን ጊዜ ስላሳለፋችሁ አመሰግናችኋለሁኝ። ፓስታውን ሪስቶቶን ያሳየኋችሁን አሰራር ተወዱታላችሁ ብዬ አምናለሁኝ። አዲስ ከሆናችሁ ለቻናሌ ሰብስክራይብ በማድረግ የኔ ቤተሰብ እንድትሆኑ ልትቀላቀሉ ጋብዛችኋለሁኝ። አስተያየት ሼር ከወደዳችሁት ይሄን ደግሞ ላይክ በማድረግ ያላችሁን ማበረታታት እንድታሳዩኝ ጠይቃችኋለሁኝ። በሚቀጥለው ቪዲዮ እስክንገናኝ ድረስ ባላችሁበት ቦታ ሰላማችሁ ይብዛ። መልካም ጊዜ። ቻው።